ሰላም እንዴት ዋላችሁ? ዛሬ ደግሞ የምንማማረው ስለ ፓላንድሮም ይሆናል። ፓላንድሮም ምን ማለት ነው? ፓላንድሮም ማለት አንድ ቃል ወይም አንድ ስም ቢገለበጥና ባይገለበጥ በሁሉም ደስ የሚነበብ ማለት ነው። ለምሳሌ ሲቪክ የሚል ካየነው እዚህ ላይ ብንገለብጠውም ባንገለብጠውም ደሴም ነው። ሌቨልም ቢሆን እንደዛ ማለት ነው። ይሄኛው ለማድረግ በጃቫ ማለት ነው። ይሄኛው ቼክ ለማድረግ ፓላንድሮም ነው ወይስ አይደለም ቼክ ለማድረግ መጀመሪያ ሜቶድ መክፈት አለብን። ከዛ ደግሞ ስትሪንግ እሱን የምንገለብጠው የተሰጠንን ቃል የምናስቀምጥበት ሪዛልት የሚል ወይም ማንም አይነት ስትሪንግ ሊሆን ይችላል እና እንደዛ አድርገን ከዛ ሪቨርስ እሱ ሴቭ ካደረግ ነው። ከዛ ሁለቱም ኮምፔር ማድረግ አለብን ማለት ነው። የገለበጥ ነው እና ያልገለበጥ ነውን ሁለቱን ቼክ አድርገን እውነት ሁለቱም ደሴም ከሆኑ እንግዳው ይሄኛው ፓላንድሮም ነው ማለት ነው። ደሴም ካልሆኑ ደግሞ ፓላንድሮም አይደለም ማለት ነው። እና ስለዚህ እስቲ በኮድ ደግሞ እንየው ፕሮግራም ሲደረግ እንዴት ነው የሚሆነው። ፓላንድሮም ኮድ ለማድረግ ለመጻፍ በፕሮግራም ለመጻፍ ማለት ነው ፓብሊክ ብለን ቡሊን ኢዝ ፓላንድሮም እንበለው ስሙን ስትሪንግ ስቲያ ከዛ እዚህ ላይ ስትሪንግ ብለን ሪዛልት የኛው ሴቭ የምናደርግበት ሪቨርስ የምናደርጋቸው ስትሪንጎች ማለት ነው። ከዛ ፎር ሉፕ እናደርጋለን በኤስቲአር ላይ ማለት ነው። ኢንት አይ ኢኳልስ ቱ ኤስቲአር ከሌንግዙን ጀምርና ከዚ ከተሰጠን ቃል ማለት ነው ማይነስ ዋን አይ ግሬተር ዛን ወይም ኢኳልስ ቱ ዜሮ ማለት ነው። ከዛ ዲክሪመንት እያደረግን ነው ከላይ ጀምረን ማለት ነው። ከሳይዙ ከኤስቲአር ከተሰጠን ቃል ሳይዙ ጀምረ ዲክሪመንት እያደረግን እየሄድን ነው ማለት ነው። ከዛ እዚህ ላይ ሪዛልት የሚለው ከኋላ ጀምረን ከኤስቲአሩ እዚህ ላይ ኢንክሪመንት እናደርገዋለን ማለት ነው። ኤስቲአር ብለን እንዲህ ብለን ማለት ነው። አሁን ይሄኛው አውትፑት ለማድረግ በሁለት መልኩ ቼክ ማድረግ እንችላለን፣ ፓለንድሮም ሆኖ አለም ሆኖ ማለት ነው። አንዱ ኢፍ ኤስቲአር ዳት ኢኳል ኢኳልስ ቱ ሪዛልት ብለን ይሄኛው ሪተርን ትሩ ማለት እንችላለን። አለበለዚያ ትክክል አይደለም ማለት ነው። ስለዚህ ሪተርን ፎልስ ማለት እንችላለን። ይሄኛው እንዲህ ማድረግ እንችላለን፣ ግን ከዚህ የበለጠ ደግሞ አጠር እንዲልልን እዚህ ላይ ኮምፔር ማድረግ እንችላለን። እንዲህ ብለን ማለት ነው ኤስቲአር ዳት ኢኳል ቱ ሪዛልት ከሪዛልት ጋር የተሰጠንን ቃል የመጀመሪያውን ደሴም ከሆነ ከሪዛልት ጋር ሪተርን አድርግልን እያል ነው። ይህኛው ግን ኤስቲአር ዳት ካርአት ማለት አለብን፣ ምክንያቱ ኢች ኢንዴክስ ነው። ኢች የኤስቲአር የተሰጠንን ቃል ኢች ቃላት ላይ ከኋላ ጀምረን ነው የምንጀምረው። ስለዚህ ኢች ቃላቶችን እንዲህ አክሰስ እናደርጋለን ማለት ነው። ይህኛው ቴስት ለማድረግ ፓላንድሮሙ እስቲ ኢኒሻላይዝ እናደርገው እና ኒው ፓላንድሮም ከዛ ሲሳ እንበለው ወርድ ዳት ኢዝ ፓላንድሮም በራሴ ስም እንኳን ብንሞክረው አማኑኤል ብለን ማለት ነው። ራን ስናደርገው ፎልስ መሆን አለበት፣ ምክንያቱም ብንገለብጠው ሌላ ነው የሚሆነው፣ ሌላ ትርጉም ነው የሚኖረው። ስለዚህ ራን ካልነው ይሄኛው ጃቫ ፎልስ እየሰጠን ማለት ነው፣ ምክንያቱም ሌላ ትርጉም ነው ያለው። ለምሳሌ ይሄኛው ብንሞክረው ሲቪክ የሚለው ሲቪክ ብንሞክረው ብንገለብጠው ባንገለብጠው ደሴም ትርጉም ስለሚሰጠን ትሩ መሆን አለበት ማለት ነው። ትሩ የሆነ ይሰጠናል። አሁን ሌቨል ደግሞ እንሞክረው ቼክ ለማድረግ ሴቭ ራን፣ እሱም ትሩ ሰጠን ማለት ነው። ስለዚህ ሜተዳችን እየሰራ ነው ማለት ነው። እንዲህ ፓላንድሮም አንድ ቃል ፓላንድሮም መሆኑ አለመሆኑ ቼክ ማድረግ እንችላለን ማለት ነው። ለሚቀጥለው ደግሞ ፋቢናቺ ሲሪስ እንማማራለን ማለት ነው። ፋቢናቺ ሲሪስ ምን እንደሆነ እና ላይክ ሰባተኛው ወይም ሀያኛውም ወይም ሺኛውን የፊቢናቺ ሲሪስ እንዴት ማግኘት እንደምንችል እንማማራለን ማለት ነው። በዚህ ላይ ኮመንት ካላችሁ፣ ፊድባክ ካላችሁ በምንም አይነት ይሁን ከታች ኮመንት አድርጉ፣ ወይም ጥያቄ ካላችሁ ወይም ከቨር ላደርገው የምትፈልጉት ካለ ከታች ኮመንት አድርጉልኝ። በተቻለኝ መጠን ቶሎ መልስላችኋለሁኝ። ሌላኛው ደግሞ ሰብስክራይብ ማድረግ አትርሱ፣ አፕዴት አዲሶቹን እንድታገኙ። እግዚአብሔር ይስጥልኝ። መልካም ቀን።